የበሉ ልጆች ሁሉ እኛማ ጌታ ያለም ፈጣሪ የሰላም እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። የበሉ ልጆች ሁሉ እኛማ ጌታ ያለም ፈጣሪ የሰላም አምላክ ማሪ። ቡሄ ማለት ብርሃን፣ ደማቅ ማለት ነው። ጌታችን ብርሃነ መለኮቱን የገለጠበት በዓል የሚዘከርበትና በበዓሉም ችቦ ስለሚበራ የብርሃን በዓል በማለት የቡሄ በዓል እንላለን። ወቅቱ የክረምትና ጨለማ አልፎ ብርሃን የሚወጣበት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበት የመሸጋገሪያ ወቅት ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ፣ በሌላ በኩልም ቡኮ ወይም ሊጥ ተቦክቶ ዳቦ የሚጋገርበት ሙልሙል የሚታደልበት በዓል በመሆኑ ቡሄ ተብሏል። ጅራፍ በደብረ ታቦር ሚስጢር በኢየሩሳሌም ስለሚሆነው የጌታችን ምስጢራዊ ሞቱ ነው። እና ጅራፍ ማጮህ ሁለት አይነት ምስጢር የያዘ ትውፊታዊ ተግባር ነው። የመጀመሪያው ግርፋቱንና ሞቱን እናስብበታለን። ሁለተኛው ደግሞ ድምፁን ስንሰማ የባህሪ አባቱን የአብን ምስክርነት ቃል እንደ ነጎድጓድ ድምፅ ያስታውሰናል። የጅራፍ ትውፊታዊነት ወይም ውርስ መጽሐፋዊ ትምህርትና ምስጢር ጠብቆ ለትውልድ እንዲተላለፍ ለማድረግ ጨዋታውን በተራራማ አካባቢ ከመኖሪያ ቤት ርቆና በሜዳ ማድረጉ ጠቃሚ ነው። ጅራፍን በርችት መቀየር የሚያመጣውን የምስጢር ተፋልሶ ብቻ መመልከት ከማህበራዊ ጎጂ ገጽታው በላይ እንድናስወግደውም ያስገድደናል። ችቦ የጌታችን ብርሃነ መለኮት መገለጥ የሚያመለክት ነው። በመሆኑም ችቦ ለኩሰን በዓሉን እናከብራለን። የዚህ ትውፊታዊ አመጣጥ በብርሃኑ ድምቀት የቀኑን መምሸት ያልተረዱ እረኞች በሜዳ ቀርተዋልና፣ ወላጆች ከመንደር ችቦ ለኩሰው ልጆቻቸውን ፍለጋ ሄደዋልና ታሪኩን እያዘከርን በዓላቱ እናከብራለን። ትዝታ ከዛፉ ስር የኛ የኔታ ዱላ በትር አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር። የችቦ መንደድም ሌላም ትርጉም አለው። አንድ ምዕመን ለሌላው ምዕመን መካሪ፣ አስተማሪ መሆኑን፣ መከራ እየተቀበለም አራያ፣ ምሳሌ፣ ብርሃን መሆኑን ያሳያል። በሃይማኖትም አራያ ምሳሌ ይሆንላቸዋል። ከዚህ ጋርም ተያይዞ ችቦ በ13 ምሽት ይበራል። ብርሃኑ የተገለጠው በዚች ዕለት ነውና። ሙልሙል በችቦ ብርሃን ልጆቻቸውን ፍለጋ የወጡ ወላጆች ዳቦ ጋግረው ይዘውላቸው ወጥተዋል። ስጦታው ቤተሰባዊነትን፣ ፍቅርንና መተሳሰብን መግለጫ ነው። ወደ ቤታችን ቡሄ እያሉ ለሚመጡ አዳጊዎች ዘምረው እንዳበቁ የሚሰጥ ሙልሙል ዳቦ ነው። ሕፃናቱም ሊዘምሩ ሲመጡ ዳቦ መስጠት ልማዳዊ ብቻ አይደለም። ሕፃናቱ የደቀ መዛሙርት ምሳሌ ናቸው። መዝሙራቸው ደግሞ ሐዋርያት የምስራች ይዘው የመምጣታቸው ምሳሌ ነው። ሐዋርያት በገቡበት አገር አስተምረው አጥምቀው የጸጋ ልጅነትን አሰጥተው በረከት አድለው እንደሚሄዱ ልጆቹም ዘምረው አመስግነው መርቀው ውለዱ፣ ክበዱ፣ ሀብት አገኙ፣ የመንግስተ ሰማያት ወራሾች ያርጋችሁ ይላሉ። በአጠቃላይ በዓለ ደብረ ታቦር ከነዚህ ምስክር ካላቸው ትምህርቶቹ ምስጢር ከሚራቀቅባቸው ትርጓሜያቱና ከትውልድ ትውልድ በቅብብል በተላለፈው ቅዱስ ትውፊት ጋር ሃይማኖታዊ ባህል ሆኖ ሊቀጥል ይገባዋል። ይህን ማድረግ የሚቻለው ግን አዳጊዎች ሃይማኖታዊ ትውፊቱን ይዘው እንዲያድጉ ጥቆማ በመስጠት ግጥም በመግጠምና ምስጢሩን በማብራራት የመጀመሪያዎቹ ባለድርሻዎች ወላጆች ናቸው። አንዳንድ ጊዜ የሚሰሙ ግጥሞች ቡሄ በሉ ቡሄ በሉ
ደብረ ታቦር ተገልጧልና ፊቱ እንደ ፀሐይ በርቶ ደመቀ ልብሱ ነጭ ሆኖ አንጸባረቀ ደብረ ታቦር ደብረ ሲና ብርሃን በእናንተ አለና ደብረ ታቦር ደብረ ሲና ብርሃን በእናንተ አለና ያዕቆብ ዮሐንስ ጴጥሮስ ሆኑና ፈጣሪን አዩት በታቦር ተራራ ሙሴ ኤልያስ ከፊቱ ነበሩ ስለ ጌትነቱ እየመሰከሩ ደብረ ታቦር ደብረ ሲና ብርሃን በእናንተ አለና ደብረ ታቦር ደብረ ሲና ብርሃን በእናንተ አለና አብን መሰከረ በብሩህ ደመና ቃልን ስሙት አለ ልጄ እሱ ነውና ለመኖር ፈልጎ ጴጥሮስ በተራራ አምላኩን ጠየቀ ብሎ ዳስ እንስራ ደብረ ታቦር ደብረ ሲና ብርሃን በእናንተ አለና ደብረ ታቦር ደብረ ሲና ብርሃን በእናንተ አለና ታቦር አርሞንኤም ደስታ ሞላባቸው የመለኮት ብርሃን ስለበራባቸው ቡሄ በሉ ሕዝቦች ሁሉ ብርሃንን ተቀበሉ ደብረ ታቦር ደብረ ሲና ብርሃን በእናንተ አለና ደብረ ታቦር ደብረ ሲና ብርሃን በእናንተ አለና ወልድ ከበረ በተዋህዶ የእግዚአብሔር ልጅ ከድንግል ተወልዶ በታቦር ተራራ ለከበረው ጌታ ቡሄ እንበል ሕዝቦች በደስታ ደብረ ታቦር ደብረ ሲና ብርሃን በእናንተ አለና ደብረ ታቦር ደብረ ሲና ብርሃን በእናንተ አለና ጌታ ሲመጣ ከደብረ ታቦር ብርሃን ሞልቶ የእረኞች መንደር ልጆች ጨፈሩ ቡሄ ብለው እናቶች መጡ ሙልሙል ይዘው ደብረ ታቦር ደብረ ሲና ብርሃን በእናንተ አለና ደብረ ታቦር ደብረ ሲና ብርሃን በእናንተ አለና ከትውልድ ትውልድ ተላልፎ የኖረ የቡሄ ትርጉም ይሄ ነበረ የዓመት ልምዳችን ዛሬም እንዳይቀር በማምዬ ቤት ሙልሙል ይጋገር ደብረ ታቦር ደብረ ሲና ብርሃን በእናንተ አለና ደብረ ታቦር ደብረ ሲና ብርሃን በእናንተ አለና አባቶቻችን ችቦ ሲያበሩ የቡሄም ሚስጥር እየተናገሩ ሲሰጡን ለኛ ዘመን አሻግረው አደራ አለብን እንድንጠብቀ ደብረ ታቦር ደብረ ሲና ብርሃን በእናንተ አለና ደብረ ታቦር ደብረ ሲና ብርሃን በእናንተ አለና ኢትዮጵያውያን ታሪክ ጠብቁ ለባህላችሁ ሁልጊዜ ንቁ ታሪካችሁ ነው የቡሄ ስራት በብረት እንውጣ ችቦ ለማብራት ደብረ ታቦር ደብረ ሲና ብርሃን በእናንተ አለና ደብረ ታቦር ደብረ ሲና ብርሃን በእናንተ አለና ጌታ ላክልን ፍቅር በረከት ኢትዮጵያ ትሆን ዛሬ እንደ ትላንት ላንተ እንገዛ ስጠን ልቦና የቡሄ ጸጋ ላያችን ይብራ ደብረ ታቦር ደብረ ሲና ብርሃን በእናንተ አለና ደብረ ታቦር ደብረ ሲና ብርሃን በእናንተ አለና ዓመት አውደ ዓመት ድገምና ዓመት ድገምና በጋሽዬም ቤት ድገምና ዓመት ድገምና ይውረድ በረከት ድገምና ዓመት ድገምና በማምዬም ቤት ድገምና ዓመት ድገምና ይውረድ በረከት ድገምና ዓመት ድገምና ማርና ወተት ድገምና ዓመት ድገምና ይትረፍረፍ በእውነት ድገምና ዓመት ድገምና እንዲሁ እንዳላችሁ በፍቅር ከለያችሁ በፍቅር ዓመቱ በሰላም በፍቅር ያደርሳችሁ በፍቅር ለሥጋ ወደሙ በፍቅር ያብቃችሁ በፍቅር መንግሥተ ሰማያት በፍቅር ያውርሳችሁ በፍቅር እንዲሁ እንዳለን በፍቅር አይለየን በፍቅር ዓመቱ በሰላም በፍቅር ያደርሰን በፍቅር ለሥጋ ወደሙ በፍቅር ያብቃን በፍቅር የመንግሥቱ ወራሽ በፍቅር ያድርገን በፍቅር የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት በሁሉም ቤት በሁሉም ቤት ይግባ በረከት በሁሉም ቤት በሁሉም ቤት ይግባ በረከት በአንድ ሐሳብ ሆነን በአንዲት ሃይማኖት ጸንተን እንቁም ርቀን ከጥፋት የጥንቱን ትውፊት ይዘን በአንድነት እናስተላልፈው ለመጪው ትውልድ እናስተላልፈው ለመጪው ትውልድ እናስተላልፈው ለመጪው ትውልድ እናስተላልፈው ለመጪው